ሰላም ሰላም ጋይሶች እንዴት ናችሁልኝ? እንኳን ወደ ኒ ጌሚንግ ቻናል መጣችሁ። ሁላችሁም እንደምታውቁት ኤሌክትሮኒክስ ካላችሁ ቤት ማጽዳት አለባችሁ። በተለይ ደግሞ ፕሌይስቴሽን 4 አችሁ ማታጸዱ ሰዎች ለእናንተ ነው ይሄን ቪዲዮ የምሰራው። እኔ PS5 እና PC ዛሬ ያጸዳለሁ። ለምን ይሄ ሁሉ ሰዓት ስትጨውቱበት ጨቅ ደስት ይከማችና ፋኑ ላይ በጣም ይጮህባችኋል፣ በዛ ላይ ደግሞ ይግላል። ስለዚህ ቶሎ ይበላሻል ማለት ነው። ስለዚህ ዛሬ እነዚህን ሁለት እቃዎች ከፍተን እናጸዳለን ማለት ነው። ከኔ ጋር እስከመጨረሻው ቆዩ። ለኔ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ ማድረግ እንዳይቀር፣ እቺ ቪዲዮ ደግሞ ላይክ በመስጠት ነው ሰፖርት ማድረግ ትችላላችሁ ማለት ነው። አሁን ከወደዚህኛው ነገር እንግባ። አሁን እዚህ ጋር ስንገባ ቻት ባለፈውም ከፍቻ አሳይቻችሁ ነበር። አዲስ ነው፣ የሚጸዳም ነገር የለው። ግን ከፍቼ ዝም ብዬ ብሎ ድራየር ይዤ ስለመጣው በዚህ ብሎ ድራየር እናጸዳዋለን ማለት ነው። ስለዚህ ይሄንን ፏ እናደርገዋለን በሱ። እርግጠኛ ነኝ PS5 እስከማይሆን የጓጓሁት ለምን ረጅም አመት ሳልጫወትበት ስላስቀመጥኩት ጨቅ አይነት እንስሳዎች ወደ 6-7 አይነት እንትኖች ነው የሚገኙበት የቤት እንስሳዎች እና እስቲ ሌስ ጎ መጀመሪያ ይህንን እንክፈተው። ባለፈውም እንዳሳየኋችሁ እንደዚህ አይነት ነገር የምትከፋፍቱ ከሆነ መጀመሪያ ሸዳውን ማድረግ እንዳትረሱ። ስለዚህ በቀላሉ ሸዳውን እናደርገዋለን። ከዛ ሸዳውን እስከሚሆን እንቆየና ፓወር ሰፕላዩን መንቀል እንዳትረሱ። ለምን ኦልሬዲ ፓወርድ ላይ ፕለጊን ስለሆነ ወደ ፓወር ሰፕላዩ ኢነርጂ እያስተላለፈ መሆኑን ስለምናቅ እዚህ ጋር አንዳለች። ይህ እንኳን ፈጠፈጠን ያለ ነው፣ ንጹህ እቃ ስለሆነ ያን ያህል ይረብሸናል ብዬ አልገምትም። ይሄ ነገር ለመናገር ምንም አይነት ቆሻሻ ያለውም አይመስልም። እስቲ ቺኛ ናት፣ ዋናው ዋናዋቺ ናት። አዎ ትናንሽ ደስቶች አሉ። ካሜራ ላይ ላይታያችሁ ይችላል፣ ግን እዚህ ኤጁ ላይ ነው ደስቶቹ ያሉት። ከዛ መስታወቱን እንዳታያችሁ ባለፈው ቪዲዮ ላይ እንደዚህ ነው መስታወቷን ወደ ላይ ነው ከፍ የምታደርጓት ማለት። ከዛ አሁን ምነግራችሁ ነገር ምንድን ነው፣ እንደምታዩት እንትን በእንትን ነው እንዳለ የሚሽከረከር ነገር ነው እና የሚሽከረከረውን እየተሽከረከረ ብሎ እንዳታደርጉት ማለት ፋኑን ይዛችሁ ነው እንደዚህ ይዛችሁ ነው ማጽዳት ያለባችሁ። ሁሌም እንደዚህ አይነት ነገር ስታጸዱ በእጃችሁ እንደዚህ ይዛችሁ ፎም ማድረግ ማለት ነው። ለምን ሲሽከረከር ከረንት ኢሚቴት ያደርጋል። ብቻውን ሲሽከረከር አሁን እኔ እንደዚህ ባደረገው ከረንት ኢሚቴት እያደረገ ለማዘር ቦርዱ ቮልት ይልክለታል እና እንደዛ ከሆነ በጣም መጥፎ ነው፣ ይጎዳባችሁ ይችላል። እና ሁሌም እንደዚህ አይነት ነገር ስታደርጉ በእጃችሁ ፋኖቹን ይዛችሁ እንዳይሽከረከር ከዛ የሁሉ አቧራ ይወጣል ብዬ አልገመትኩም፣ እውነት ለመናገር ከዚህ ማለት ነው። እና ያው እኔ እንትን ላይ ደግሞ ማለት ነው እኔ ፒሲ ላይ 1 2 3 4 5 6 ፋኖች ነው ያሉት እና ሁሉንም ማዳረስ ይከብዳል፣ ግን እንደምንም ነገር ይሄን ነገር ቀኑ ሙሉ ስለሆነ ራን ማድረገው የተለያዩ ቪዲዮዎች ኤዲት ሳደርግ የተለያዩ ኮንተንቶች ሲሰራ ምናምን እና እንደዚህ ቢያንስ እንኳን በቅርቡ ብገዛው ጀስት አሳስቶኝ ነው ይህንን እያጸዳሁት ያለሁትም። እና አሁን እንመላልሰው፣ እንዳነሳ ነው እንመልስ። ሶ ይሄኛው ላይክ ሰርፕራይዚንግሊ በጣም ብዙ አቧራ ነው ያለው ጋይዝ። ከገዛሁት ገና 20 ቀን አይሞላውም፣ ግን የሁሉ አቧራ ካገኘው እናንተ ቤታችሁ ውስጥ የደበቃችሁ ፕሌይስቴሽን 4 ማለት ነው ምን ሊያደርግ እንደሆነ አላውቅም። ቤታችሁን ውሃ ጥም በውሃ ጥም ነው የሚያደርጋችሁ ስታጸዱት በዛ አቧራ ማለት ነው። ቻት እና እስኪ ምን አባቱ ነው አልዘጋም አለኝ ይሄ ነገር። ነክቷል ፋብስ ነክቷል። አስመጨሽ አዲስ ነው በቃ ዘግቼዋለሁ። አሁን ወደ ፕሌይስቴሽን እንሄዳለን። አይታታው ካሜራማን አትቅረጽኛው ነው ወደዚህ የማይቀረጽ ቦታ ነው ብያቸዋለሁ ባለፈውም። ስለዚህ ወደዛ ይቀይረጽም፣ ግን ፕሌይስቴሽን ልንቀለው እና ይኸውላችሁ እንግዲህ አፍተር ስንት ጊዜ እንዳታስብ
يعني PS ነው እንትን እንደሆነ እንደዚህ ያሳለክ የቀድሞ ወራ አይደለም ከዛስ ግራብ በላ ምን እና ይወላጭ ይሄ ታውት ድራማቲክ የሆነ ነገር አይ ለሞት ነው ምን አንዳት ልጅ ሌላስ ሌላ ቀጥል አቁሞና አራ ይወሉ ስታስልማ ቪዲዮን ያቆምኳ መስለኝ ነው እና በቃ ሲሆን ደሞ PS5ን ሳሎን ኒድ ለምን ይሄን ክፍል አባራ አባራ አላጋን ሳሎን ይጂ አባራ አባራ አላ Let's go ተከታተሉኝ እዛ So guys PS5ን እንደዚህ ያሰቃይተ ምናምን እንዳትሉኝ እስር ቤት ምናምን ቶርቸር የተደረገ ምናምን አይደለም እዚህ ጋር ለምታዩት አባራው ምናምን በደንብ ጠጥቷል በደንብ ስሜን ሁላ እዚህ ጋር መጻፍ ይችላል ወይ ካፕ ዜድ ትላል ካፕ ዜድ ግራበለም እንዲያውን ይሄን ነው ምናጸደው ቻት እና ላይክ አባራው ጥግ ድረስ ነው ውስጡ ደግሞ ምን እንደሚሆን እናንተ ተነግሩኛላችሁ ማለት ነው ታዩትና ኦ ማይ ጋድ መክፈቱን ላፈርቻለሁ ይሄን ነገር ግን እንክፈተው በጣም ሲምፕል ነው ይሄን ለመክፈት መጀመሪያ እዚች ጋር ፍላት ሄድ ስክሩ ታስፈልጋችኋለች ወይ ሳንቲም ሳም ካይንድ ጣፍጣፋ ነገር ፍጂ የመጣውት ነገር ደግሞ ምንም አይፈታም ማለት ነው ለውስጡ ብቻ ነበር እቺን ደስ ይችላል በእጅ መፍታት ያቀተኛል ፓፕሲ ካርሜክስ ለምንድነው ካርሜክስ ለካንፈሪ ግራብ በላም አንተውከ ይሄው እንትና አግኝቻለሁ ቻት ምንድነው ማክፈቻ ምሮ ችግር አለ ቀደም ቀደም ምሮ ቀደም ቀደም እንትለው እንዲ ፓፕስ ከስንት ጊዜ በኋላ ቢመጣል ይቀርጸኝ ይበጠብጠኛል ቻት ፓፕስን ምን ልበልላችሁ ምን ልበልላችሁ እስቲ ኮሜንት ላይ ጻፉለት ፓፕስን እግር ብላል በሏ ቻት እሺ ከዛ ይሄንን እቺን ፈቷታላችሁ እቺ ብሉን ምንድን ያክል እሺ ከዛ ባንዱ ሳይድ ከፍ አርጋችሁ አይ ቲንክ ኢትስ ዲስ ዌይ ባንዱ ሳይድ ከፍ አርጋችሁ ሽት ትታረጉት በቀላሉ ይቀላል ኦ ማይ ጋድ ሪሸረሪት ና ፎቶ አንሳት እቺን ማንን በላት ጁሊየትን በላት ያ ጺሟ ምናለው ተቆርጣል ፋኑ በዚህ ሳይድ ነው ያለው ግን በዚህኛውም ሳይድ ያለውንም መክፈት ትችላላችሁ ከፈለጋችሁ በዚህ ጋር ከፈለጋችሁ ደግሞ ለመክፈት በፒስ ሎጎ ሳይድ ያለችውን ትንሽ ከፍ ታረጉና ወደ ላይ ነው እንት ወደ ላይ ወደ ታች ቆረጣን ከተሰበረ በቃ ሸጥላችኋለሁ መዛት ትልቅ ሰው ካለምና የነ ከልክ ያለ ፓፕስ ምንሽን አዎ የነ ሰውማ እየቋጠረብኝ ይሄን ያያለ ሰው ብቻ ይከፈታል ባንዱ ሳይድ ታግላቹ ከፍ አርጋቹ ሸርከት ማድረግ እንደነበር ትዚ አይ ቲንክ ወፊሱ ጋር ምን ነው በዚህ ኮነ ማለት ነው ፍሊፕ ነው ማረገው ጋይስ አዎ በዚህ ጋር እና ላይክ ሳይው ብዙም በረሩ አንድ ሁለት ነው የሚታየኝ ግን ከዛ በላይ ምንም ነገር የለው ስለዚህ ዝም ብለን መጀመሪያ እንፍታውስት እና ፋኑን ለማንቀል የPS5ን እዚህ ጋር 1 2 3 4 ብሎኖች አሉ አራቱን ብሎኖች ለመፍታት እንሞክራለን ሲ ሌትስ ጎ በተለይ PS4 ያላችሁ ሰዎች እባካችሁ እባካችሁ አስዱት ኢማጂን አርጉት ምን እንደሚኖር ውስጡ ማለት ነው እዛች እንደዚህ ተነቅሏታላችሁ ወጣው ደሞ እቺ ኤኒ PS4 ፋን ማለት ነው PS5 ፋን ከዛ እንዳልኳችሁ ይሄኛው መሽከርከር የለበትም እና ይሄንን ፋን ይዘን አሁን ፋፈሽ ላራን ማስተን ፍስቲ ላራን እና ያለ ራዲያተሮቹ በዚህ ሳይድ ነው ያሉት የዚህ ደሞ ማቀዝቀዣው አዳዲስ ሊሞች ኦርደር ስላረኩ እነሱን እንትን ለማለት ግን ኢትስ ፌር ቲም
like it fairly clean ነው የሚለው just ይሄ normal አባራ ነው እንጂ ያን ያህል ትልቅ የሆነ deep red ነው ያ እንትኑም በጣም ያየው ሳይው በጣም አሪፍ ነው ስለዚህ አሁን ይሄን እንደነበረው ነው መልስ ስትመልሱትም በዛው ቀላል ነው በቃ መመለስ ነው ሌላ ምንም እንትን ነው እና ለመናገር ማለት ነው APS 5 ከከፈትኩት ወደ 6 ወር ያልፈ ነው ቻ ዲብሪው አልተጠራቀመምና በጣም ተመችቶኛል ስለዚህ አሁን በቃ በቀላሉ ከፍተን መለባለብ እንችላለን ግን አስቡት እኔ እንኳን PC-ን ከገዛሁት ላይክ አንድ ወር ራሱ ይሙላው በቃ ማክሲሙም አንድ ወርም በለው ግን ያንዱ አባራ ከመጣ የናንተ ደሞ ላፕቶፕ ወይ PlayStation 4 ወይ PlayStation 5 አቹን አስቡት በየቀኑ እየተጫወታችሁበት ያለው የእንስሳት ብዛት ጨቅ ነው የሚሆነው ማለት ነው እኔ እንኳን አንድ በረረው ነው እግዚአብሔር ይመስገን አልተሰደብኩም ማለት ነው ስለዚህ ማለት ነው ጋይስ እናንተ ያላችሁን ቃ እንደዚህ ከፍታችሁ ማጽዳት እንዳትረሱ ማለት ነው እና ቴንክ ዩ ጋይስ እዚህ ድረስ ላያችሁ እና በጣም አመሰግናለሁ አስተያየት ምናምን ካላችሁ ደግሞ ኮሜንት ላይ ድሮፕ አድርጉልኝ እቺ ቪዲዮ ደግሞ እንደተለመደው ላይክ መስጠት እንዳትረሱ ማለት ነው ይመቻችሁ ቻት ደህና ነው